ሰላም ጤና ይስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር መልእክተ ዮሐንስ አብራችሁ ቆይታ አድርጋለሁ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ በኦሮሚያ ክልል ጅማ ከተማ ለሽብር ተግባር ሊውል የነበረ 9375 ሲም ካርድን ጨምሮ የተለያየ ቁሳቁስ መያዙን የከተማ አስተዳደሩ ፖሊስ መምሪያ አስታወቀ የፖሊስ መምሪያው ኃላፊ ኮማንደር ፉፋ መገርሳ ለኢዚያ እንደገለጹት ከሲም ካርዶቹ በተጨማሪ አንድ ሽጉጥ አምስት ላፕቶፕ ኮምፒውተር ሐሰተኛ መታወቂያና የሸኔ አርማዎች ከነተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛሉ በቁጥጥር ስር ከዋሉት መካከል አሸባሪዎቹ ሸኔና ህውሃት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት ተሳትፎ እንዳደረጉ መጠርጠራቸውን ኮማንደር ፉፋ አመላክተዋል ይህም ውጤት የተገኘው በተለያዩ የጸጥታና ህዝባዊ መዋቅር ከከተማው ኗሪ ከአጎራባች ዞኖች ወረዳዎችና ክልሎች ጋር በቅንጅት በመናበብ በተሰራው ስራ መሆኑን አመላክቷል። ከነዚህ አካላት ጋር በተሰራው ስራም በጅማ ከተማ ባለፉት 6 ወራት ከፍተኛ የሆነ የሰላምና የጸጥታ መሻሻል የታየ መሆኑን ገልጸዋል። የተገኘው ሰላምና ጸጥታ በአስተማማኝ ደረጃ ላይ እንዲደርስ ከተለያዩ አካላት ጋር የተጀመረው መናበብና ተቀናጅቶ የመስራት እንቅስቃሴ ተጠናክሮ ይቀጥላል ብለዋል። ህብረተሰቡና የጸጥታ መዋቅሩ የተገኘውን ሰላም ወደ ላቀ ደረጃ እንዲደርስ የበኩላቸውን የዜግነትና የሙያዊ ኃላፊነት ግዴታቸውን እንዲወጡ መልእክት አስተላልፈዋል። በተያዘ በኦሮሚያ ክልል ኮፍሌ ከተማ በህገወጥ መንገድ ሊዘዋወር የነበረ 5 ሚሊዮን ብር በፖሊስ መያዙ ተገለጸ። በምዕራብ አርሲ ዞን ኮፍሌ ከተማ ሁለት ተጠርጣሪዎች በህገወጥ መንገድ 5 ሚሊዮን ብር ሊያዘዋውሩ ሲሉ በፖሊስ ቁጥጥር ስር መዋላቸውን ኦቢኤን ዘግቧል። ኮፍሌ ከተማ ወንጀል ምርመራ ዲቪዥን ኃላፊ በደውሳ ጉደታ ሁለቱ ተጠርጣሪዎች በቁጥጥር ስር መደረጋቸውን ተናግረዋል። ተጠርጣሪዎቹ ገንዘቡን ወደ ሻሸመኔ ከተማ ለማዘዋወር ሲሞክሩ በኮፍሌ ከተማ መያዛቸውን ዘገባው አመላክቷል። በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ ባደረገው ፍተሻ በርካታ አደንዛዥ እጽና ያሸባሪውን መልእክት የያዙ በራሪ ወረቀቶች፣ ቲሸርቶችና የጦር መሳሪያዎች እንዲሁም በርከት ያሉ የጸጥታ ኃይል አልባሳት መያዙን ገለጸ። ያስቸኳይ ጊዜ አዋጁን መሰረት ባደረገ ፍተሻና ብርበራ በተለያዩ ክፍለ ከተሞች የተለያዩ ውጤቶች እየተመዘገቡ ይገኛል። ህዳር 7 ቀን 2014 ዓ.ም በየካ ክፍለ ከተማ የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ በአራቱ ወረዳዎች ውስጥ በ15 ቤቶች ላይ በተደረገ ፍተሻ አንድ ሳጥን ሐሺሽ ለሽብር ተግባር ቀስቃሽ የሆኑ በራሪ ወረቀቶች፣ የሽብርተኛው የትህነግን ተግባር የሚያስተጋቡ ቲሸርቶች፣ የተለያዩ የጦር መሳሪያዎች፣ የተለያዩ የጸጥታ ኃይሎች አልባሳትና መድኃኒቶች መያዙን የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ፈቃዱ ጽጌ ገልጸዋል። የፈረንሳይ ለጋሲዮን አካባቢ ፖሊስ ከህብረተሰቡ በሚደርስ ጥቆማና መረጃ መሰረት ከተለያዩ አጋር አካላት ጋር በመሆን በተደረገ ፍተሻ በአንድ ግለሰብ ቤት ላይ ብቻ በርከት ያሉ የታሸገና የተተከለ ካናቢስ የተባለ አደንዛዥ እጽ የተያዘ ሲሆን ግለሰቡም እንደሚጠቀምና እንደሚያከፋፍል ዋና ኢንስፔክተር ፈቃዱ ጽጌ ገልጸዋል። አያይዘውም እንደገለጹት የተለያዩ አይነት የጦር መሳሪያዎች ቦምብን ጨምሮ በፍተሻው እንደተያዙ ዋና ኢንስፔክተሩ ተናግረዋል። ህብረተሰቡ ሀገርን ለማዳን የአሸባሪዎቹን ስራ ለማጋለጥ እያደረገ ያለው ጥረት ውጤታማ መሆኑን በመግለጽ ህብረተሰቡ ለፖሊስ እየሰጠ ላለው ተጨባጭ መረጃ ኃላፊው ምስጋናቸውን አቅርበዋል። በአዲስ አበባ ከተማ ልደታ ክፍለ ከተማ ቀበሌ 10 በተደረገ ድንገተኛ ፍተሻ በህገወጥ የሐሰተኛ ሰነድ ስራ ተሰማርተው የነበሩ 5 ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በቁጥጥር ስር የዋሉት ተጠርጣሪዎች በልደታ ክፍለ ከተማ ረቡዕ ምሽት በተደረገ ድንገተኛ ፍተሻ ሲያዘጋጁት ከነበረው ሐሰተኛ ሰነድ ጋር ተይዘዋል ሲል ፖሊስ ገልጿል። በቁጥጥር ስር የዋሉት ተጠርጣሪዎቹ ገዛኸኝ ፈይሳ፣ ቴድሮስ ታደሰ፣ ጥበበ ስላሴ፣ ደረጀ አለምነውና ቴድሮስ ገብረ ማርያም የሚባሉ ግለሰቦች ናቸው ተብሏል። የአዲስ አበባ ከተማ ፖሊስ ከሰሞኑ በመዲናዋ ከሌሎች የጸጥታ ዘርፎች ጋር በመሆን ባደረገው ከፍተኛ ፍተሻ በርካታ የወንጀል ተግባራትን የፈጸሙ ሰዎችን በቁጥጥር ስር እያዋለ ነው። ከሰሞኑ የአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ ከብሔራዊ መረጃና ደህንነት አገልግሎት ከፌደራል ፖሊስና ከህብረተሰቡ ጋር በመቀናጀት በክፍለ ከተማው ወረዳ 1 ልዩ ቦታው አሜሪካን ግቢ ተብሎ በሚጠራው አካባቢ አንድ ግለሰብ ላስቲክ ወጥሮ በሚኖርበት ቤት ውስጥ በተደረገ ብርበራ ሐሰተኛ ሰነዶች በቁጥጥር ስር
ውለዋል። ተጠርጣሪው ግለሰብ የሽብር ቡድኖቹን እኩይ ዓላማ ለማስፈጸምና ለሰርጎ ገቦች ሽፋን ምቹ ሁኔታ ለመፍጠር በማሰብና ህገወጥ ተግባራት እንዲስፋፉ ተባባሪ በመሆን ድርጊቱን በድብቅ ሲፈጽም እንደቆየ ከክፍለ ከተማው ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ምክትል ዳይሬክቶሬት የተገኘው መረጃ ያመላክታል። በባቲ ካሳጊታ ግንባር የጠላት ምሽግ መሰበሩን የመንግስት ኮሙኒኬሽን አገልግሎት ትላንት ማምሻውን አስታውቋል። አገልግሎቱ ትላንት አመሻሽ ባወጣው መግለጫ በባቲ አሳጊታ ግንባር ያለ የሌላ ቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ መደምሰሱን አመላክቷል። የጠላት አርሚ 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና በአናቢስቱ የአፋር ልዩ ኃይልና ሚኒሻ አከርካሪው ተሰብሯል ብሏል። በዚህ አስደናቂ ውጊያ ጀግኖች ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር እንደተቆጣጠረም አስታውቋል። በዚህ ሰሞን ውጊያ ጠላት ሚሌ ይገባለው በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎችና ጀሌዎች እንደተደመሰሱበት ነው የተገለጸው። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬ እጅግ ዘግናኝ መሆኑ ታውቋል። የሰሜን ሸዋ ዞን አስተዳደር ለመላው ሸዋ ሕዝብ አካባቢው የገባውን የህወሓት አሸባሪ ቡድን በመጣበት እንዲቀብር ጥሪ አስተላለፈ። የዞኑ አስተዳደር ትላንት አመሻሽ ባስተላለፈው ጥሪ ከታሪክ የማይማረው የትግራይ ወራሪ ኃይል በአማራና በአፋር ክልሎች አንዳንድ አካባቢዎች ወረራ ፈጽሞ በማይካድራ፣ በጭና፣ በኮምቦልቻ፣ በደሴ፣ በጋሊኮማና በሌሎች አካባቢዎች ንጹሐንን በግፍ ጨፍጭፏል፣ ከቀያቸው አፈናቅሏል፣ የእምነት ተቋማትን አውድሟል፣ ሀብት ንብረት ዘርፏል ብሏል። ሰሞኑን ደግሞ ይህ አረመኔ ኃይል ከኦነግ ሸኔ የሽብር ቡድን ጋር ጥምረት በመፍጠር በይፋትና በመንዝ ቀጠናዎች ርስትህን ለመንጠቅ፣ ሚስትህን ልጆችን ለመድፈርና ክብርህን ለማዋረድ ወረራ ፈጽሟል ሲልም አክሏል። ስለሆነም ለርስትህ፣ ለሚስትህ፣ ለልጆችህና ለክብር ስትል ቀየህ ድረስ የመጣውን ይህንን የባንዳ ስብስብ እንደ አባቶችህ ተፋልመህ ከመንዝና ይፋት ምድር ሳይወጣ እዚያው ቅበረው፣ ታሪክህን በክንድ ጻፍ፣ በጀግንነት የማረከውን የጦር መሳሪያና ቁሳቁስ የግልህ እንዲሆን ተፈቅዶልሃል በማለት ጥሪ አስተላልፏል። የአፍሪካ ህብረት የኢትዮጵያ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ ትላንት ማምሻውን አዲስ አበባ መግባታቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር በመገናኘት የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ለጠቅላይ ሚኒስትሩ የሚያብራሩ ሲሆን በተጨማሪም በሰብአዊ እርዳታ ዙሪያ ከጠቅላይ ሚኒስትሩ ጋር እንደሚወያዩ ይጠበቃል። ኦባሳንጆ በዚህ ቆይታቸው መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱባቸው ነጥቦች ዙሪያ ማብራሪያ እንደሚሰጡም ተገልጿል። በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ጄፍሪ ፌልትማን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው ውይይት ማድረጋቸው ተገለጸ። ትላንት አዲስ አበባ የገቡት ፌልትማን ጦርነቱ እንዴት መገታት እንዳለበት የሀገራቸውን አቋም ለምክትል ጠቅላይ ሚኒስትሩ ማብራራታቸው ተገልጿል። አቶ ደመቀ በበኩላቸው የህወሓት ኃይሎች ከአማራና አፋር ክልሎች እንዲወጣ ከዓለም አቀፉ ማህበረሰብ ጫና መደረግ እንዳለበት በመግለጽ የኢትዮጵያን አቋም ለፌልትማን ማስረዳታቸውን ኢዜአ ዘግቧል። ፌልትማን ከህዳር 9 እስከ ህዳር 11 2014 ዓ.ም በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ መንግስት ከፍተኛ ባለስልጣናት በተጨማሪ የአፍሪካ ህብረት ልዑካን እንዲሁም ሌሎች ዓለም አቀፍ ወኪሎችን እንደሚያነጋግሩ ተገልጿል። በኢትዮጵያ በቀጣይ 5 ዓመታት ጥራትን መሰረት ያደረገና ዘመኑን የዋጀ የትምህርት ስርዓት እንዲኖር በትኩረት እንደሚሰራ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስቴር የትምህርት ጥራትን አስመልክቶ ከአዲስ አበባ ዩኒቨርሲቲ ማህበረሰብ ጋር ውይይት አካሂዷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በቀጣይ 5 ዓመታት ጥራትን መሰረት ያደረገና ዘመኑን የዋጀ የትምህርት ስርዓት እንዲኖር በትኩረት እንደሚሰራ ተናግረዋል። በሚቀጥሉት 5 ዓመታት ስራችን ይሄንን ብሬክ ያረገ የወደቀ የኳሊቲ ኤጁኬሽን ማንሳት ዋና ስራችን ነው። ለነኚህ ለልጆቻችን ስታርት ቱ ዴሊቨር ትርጉም ያለው ይሄንን ዘመን የሚዋጅ ትምህርት እንዴት እንስጣቸው በሚለው ላይ ኮንሰንትሬት እናደርጋለን።
በዚህም ዩኒቨርሲቲዎች በዘርፉ ያለውን ችግር ጥናትን መሰረት በማድረግ እንዲፈታ የበኩላቸውን ሚና ሊወጡ እንደሚገባም ነው ሚኒስትሩ ያነሱት። የትምህርት ጥራት ላይ ያለውን ችግር በመፍታት ትውልድ የማፍራት ስራ ከዛሬ መጀመር እንዳለበትም አሳስበዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው ለትምህርት ጥራት መውደቅ ስር ሰዶ ከቆየ ከፖለቲካ አመራሩ ጣልቃ ገብነት ባሻገር አቅምን ያላገናዘበ የትምህርት ተቋማት መስፋፋት ዋነኞቹ ምክንያቶች መሆናቸውን ተናግረዋል። ለትምህርት ተቋማት ለመስፋፋት በተሰጠው ትኩረት ልክ በዘርፉ ያለውን የሰው ኃይል ማብቃት ላይ ሊሰራ እንደሚገባም ነው የገለጹት። ዩኒቨርሲቲዎች ጥራት ለምን ወደቀ ብዬ ወደ ዩኒቨርሲቲዎች ባተኩር ሁለት ነገር ነው። አንዱ የአቅምን ያላገናዘበ ኤክስፓንሽን ነው። እና ድሮ 1960 አዲስ አበባ ዩኒቨርሲቲ እኮ ከ3000 ተማሪ በላይ አልነበረው። አሁን 46000 ተማሪ ነው ያለው። ሁለተኛው ለኳሊቲ መውደቁ የፖለቲካ ጣልቃ ገብነት ነው። እኔ የኢትዮጵያን የሃየር ኤዱኬሽን ሮድ ማፕ ስሰራ እያንዳንዱ በርካታ ሰርቬይ አድርገን ያገኘነው መረጃ አለ እና ሃየር ኤዱኬሽን ጣልቃ የፖለቲካ ጣልቃ ገብነት አለ፣ የሚኒስተሩ ጣልቃ ገብነት አለ። የመረኩ ተሳታፊዎችም የትምህርት ጥራት ጊዜ ሊሰጠው የሚገባ ጉዳይ መሆኑን ተናግረዋል። ባለፉት በርካታ አመታት የፖለቲካ አመራሩ በዛርፉ ላይ ጣልቃ ሲገባ እንደነበር አስተውሰው ይህም ለትምህርት ጥራት መጓደል ምክንያት መሆኑን ተናግረዋል። በዛርፉ ያሉ ባለሙያዎች በተሻለ ነጻነት የሚሰሩበት ስርዓት ሊዘረጋ እንደሚገባም ነው የተናገሩት። አንዱና ዋነኛው ችግር በትምህርት ስርዓቱ ነጻነት የለም። አስተማሪ ነጻነት አለ? ኢቭን ተማሪ ኢቫሉዌት ማድረግ የማይችልበት ደረጃ ላይ ነው ያለው። በትምህርት ውስጥ ያለው የፖለቲካል ኢንተርፈረንስ ለአንዴና ለመጨረሻ ጊዜ መቆም አለበት። ኤጁኬሽን ካንኖት ቢ ፖለቲካል ቱል። ይሄ ሁላችንም ልንስማማበት እና የፖለቲካል ኢንተርፈረንስ በማንኛውም መልክ ሊወገድ መቻል አለበት። ውይይቱ በሌሎች ዩኒቨርሲቲዎች እንደሚቀጥልም በመድረኩ ተገልጿል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር መልእክት ያዋንስ አብራችሁ ቆይታ አድርጋለሁ። ከሌሎች ቀሪ የኢሳት መሰናዶች ጋር መልካም ቆይታ።